ኢትዮጵያ ከውጭ የሚሰነዘርባትን የመረጃ ጦርነት ከመመከት ባለፈ ስለ ኢትዮጵያ ትክክለኛ መረጃ የሚናገር ዓለም አቀፍና ደረጃውን የጠበቀ የሚዲያ ተቋም እንደሚያስፈልግና በሙያዋ የበኩሏን አስተዋጽኦ እንደምታበረክት ጋዜጠኛ ሄርሜላ አረጋዊ ተናገረች። በይበቃል ዘመቻ ከጓደኞቿ ጋር በመሆን ስለ እውነት ብዙ ሰርተናል። በቀጣይም በህዳሴው ግድብ ላይ የሚሰነዘሩ አሉባልታዎችን ለማጥራት አጠናክረን እንቀጥላለን ብላለች ጋዜጠኛዋ። በለጠ ተረቀኝ። አሸባሪው ትነቅ ሀገሬ መበተን እኩይ ተግባሩን በኢትዮጵያ ላይ ማካሄድ በሞከረበት ወቅት የዓላማው ተጋሪ የነበሩ የባይደን አስተዳደርና ክፉ ሀሳቢ ምዕራባውያን ሀገራት ደግሞ ስለ ኢትዮጵያ የተሳሳተ መረጃ ለዓለም አቀፉ ማህበረሰብ በማሰራጨት ከፍተኛ የሆነ የመረጃ ጦርነት ሲያካሂዱ ቆይተዋል። ታዲያ ለእውነትና ለሀገሯ የወገነችው ጋዜጠኛ ሄርሜላ አረጋዊ በብዙ ተጽዕኖ ውስጥ ሆና መረጃዎችን በማጥራትና ጠንካራ የመልስ ምት በመስጠት ሀገራዊ ፍቅሯንና ለእውነት የቆመች መሆኗን አስመስክራለች። ጋዜጠኛዋ እንደተናገረችው የባይደን አስተዳደርና የተወሰኑ ምዕራባውያን ሀገራት በኢትዮጵያ ላይ በተለያየ መንገድ ተጽዕኖ እየፈጠሩ ያሉት ኢኮኖሚን የማዳከም ስትራቴጂን በመከተልና በሚዲያቸው ደግሞ የውሸት ፕሮፓጋንዳን በማሰራጨት ገጽታ የማበላሸት ተግባር ላይ በመጠመድ ነው ትላለች። The odds were completely against this country, you know, including the army, including the media propaganda. በኢትዮጵያ በከፍተኛ ደረጃ ነው ተጽዕኖ ሲያደርጉ የነበሩት። ተጽዕኖአቸው ደግሞ ሁለገብ ነው። በኢኮኖሚ ለማዳከም ብዙ ሄዷል። በመረጃ ጦርነት ደግሞ በሚዲያቸው የሐሰት መረጃ ሲያሰራጩና ውሸትን እውነት ያስመስሉ ቆይቷል። ይህን ሁላችንም በአግባቡ ልንገነዘበውና መስመር ልናስይዘው ይገባል። People now, no matter what they think, say we have to figure out how to fix this. እንደ ጋዜጠኛ ሄርሜላ አስተያየት ኢትዮጵያ የሚሰነዘርባትን የመረጃ ጦርነት የሚመክት እንዲሁም ዓለም አቀፉ ማህበረሰብ ስለ ኢትዮጵያ በቂ ግንዛቤ እንዲኖረው የሚያስችል ደረጃውን የጠበቀ የሚዲያ ተቋም እንደሚያስፈልጋትና በሙያዋ የበኩሏን አስተዋጽኦ እንደምታበረክትም ነው የተናገረችው። It's better than real, like real data is better than a lot of unsure information. ከብዛት ጥራት ይሻላል። አንድ እውነተኛ መረጃ በርካታ የውሸት መረጃን ሽባ ያደርጋል። በኢትዮጵያ ውስጥ በርካታ ሚዲያዎች አሉ። ነገር ግን የውጭ ሚዲያዎችን የመሞገት አቅማቸው ውስን። ጥራት ያለው መረጃ ማድረስ የሚችልና የሚሰነዘሩን የመረጃ ጦርነት መመከት የሚያስችል የሚዲያ ተቋም አማራጭ መፍትሄ ነው። Right? There's no reason to have to be super nice. የኢትዮጵያ ጠላቶች የኢትዮጵያን እድገትና መሻሻል አይፈልጉም። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ የእድገት ጮራ መፈንጠቂያ ፕሮጀክት ነው። አሁንም እነዚህ ሀገራት እድገቷን ለማስተጓጎል አርፈው አይቀመጡም። የቀጣይ ዋና የይበቃል ጉዳያችን በህዳሴው ግድብ ላይ የሚያተኩር ይሆናል ብላለች ሄርሜላ አረጋዊ። እኔ ሳስበው የገር ነገር is the next big no more issue. We cannot let that be what happened with the war where የቀጣይ የይበቃል ዘመቻና ትልቁ ጉዳያችን በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚሰነዘሩ አሉባልታዎችን ማጣራት ላይ ይሆናል። ብዙ እንደሚያወሩ እናቃለን። እኛ ግን እውነታውን እናረጋግጣለን። በመረጃ ጥረት በርካታ የዓለም ህብረተሰብ ግራ ይጋባል። ይህ የብሔራዊ ጥቅም ብቻ ሳይሆን ለኢትዮጵያን የህልውና ጭምር ነው። በመሆኑም በተለያዩ የሚዲያ አውታሮች ትግላችንን እንቀጥላለን። In this time of crisis is more important. It's more important that they understand what's going on than for us to talk to each other.